mitawazare. Ale bule le bana polisi mitawazare. Ale bule le bana polisi mitawazare. Ale bule le bana polisi mitawazare. Habosam tenanda ya dilacin. አንደኛ ቡድን ሌባ ሌላኛው ቡድን ደግሞ ፖሊስ ሆነ እንጫወት። እኔ ነኝ አራል ጫታውን የጀመርኩት? አዎ። ስለዚህ አቦሳ ምናም ይባል ነገር አያስፈልግም። እኔ ለለድላቸዋለሁ ከዛም እንጫወታለን። አቦሳ ይባል ነገር አያስፈልግም። ዝም በሉ። ለምን ግን እንደሌላ ሰፈር እንደሚጫወቱት ለምን አንጫወትም? ስማ ይሄ እኮ የኛ ሰፈር ነው። ደግሞ እኔ ነኝ ጫታውን የጀመርኩት። እንዳኔ ፍላጎትና ምርጫ መጫወት አለብን። አቦሰም ጥለን ካልተጫወሽ ታዩንም ካንቺ ጋር አብሬ አልጫወትም። አይካልክ ደሞ ሌላ ሰፈር ሄደክ መጫወት ይችላል። ከኔ ጋር ሌላ ሰፈር ሄዶ መጫወት የሚፈልግ ይከተለኝ። ጊዜ በናሽነፈ ባናሽነፈ ሌባ ብቻ የምታረው እና ታዲያ ከሌላ ሰፈር መተ ባንድ የፖሊስ ልትሆን አማራ በእን አንድ አምስት ሌባዎች ትሆኑና ከዛ በኋላ እናስብበታል። ለምንድነው አንቺ ሁሉ ጊዜ ፖሊስ ሆነሽ የምትጫወቺው? እኔ ነኝ አራት ጫታውን የጀመርኩት። ስለዚህ መሽቶ ወደ ቤት እስክንገባ ድረስ ፖሊስ ሆኜ ነው የምጫወተው። ገባሽ? ስሚ፣ እኔ ሰፈሬ ደንቻ ወጥ እንዴ?